رمضان يا رمضان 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 أهلا بك رمضان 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 يا رمضان وقل رب زدني علما. الاعتكاف في لغة العرب المراد بذلك هو طول المكث، فإذا أطال الإنسان مكثه في موضع ما فيقال قد اعتكف، يعني أطال مكثه في هذا الموضع، وسمي ألحق به هذا المعنى وهذا الفعل الشرعي بهذا المعنى اللغوي، ولهذا قد غلب عليه بهذا الاصطلاح، وجاء النص فيه في كلام الله عز وجل وكلام رسول الله صلى الله عليه وسلم على هذا المعنى. وقد يكون الاعتكاف طول المكث يقصد فيه الاعتكاف كما جاء النبي عليه الصلاة والسلام، وقد يكون فيه انتظار الصلاة ما يسمى بالرباط في المسجد، انتظار الصلاة بعد الصلاة، ونوع من أنواع الاعتكاف المقصود في قول الله جل وعلا وطهر البيت للطائفين والعاكفين والركع السجود. فتطهير البيت اعتكاف يمي لو قال በአረብኛ ቋንቋ ረጅም ቆይታ ማለት ነው። አንድ ሰው በሆነ ስፍራ ላይ ለረጅም ጊዜ ቆይታ ካደረገ ኢዕተከፈ ይባላል። ማለትም በዚህ ስፍራ ላይ ቆይታውን አረዘመ እንደማለት ነው። ከዚህ ቋንቋ የትርጓሜ ጋር በተያያዘ አንድ ሸሪዓዊ ተግባር ላይም ይህ ስያሜ የተሰየመው ከዚሁ አንጻር ነው። ይህን ቃል በስጢላህ ወይም የመግባቢያ መጠሪያ ላይ በብዛት እናገኘዋለን። በቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥም ቃሉ ይህንኑ ትርጓሜ አመልካች ሆኖ ተዘክሯል። ኢዕቲካፍ ረጅም ቆይታ በሚለው ትርጓሜው ረሱል ሰለላሁ ዐለይሂ ወሰለም ተግብረውት የነበረውን የረመዳኑን ኢዕቲካፍ አመልካች ሊሆን ወይም ደግሞ በመስጂድ ውስጥ ሆኖ ከአንድ ሰላት በኋላ ቀጣዩን ሰላት መጠባበቅን የሚጠቁም ሆኖም ሊነገር ይችላል። ምክንያቱም ይህ አላህ ሱብሓነሁ ወተዓላ በቁርአን ውስጥ ወደ ኢብራሂምና ኢስማኤልም ቤቴን ለዘዋሪዎቹና ለተቀማጮቹም ላጎንባሾቹ ሰጋጆችም አጥሩ ስንል ቃል ኪዳን ያዝን በማለት ከገለጸው የኢዕቲካፍ አይነቶች አንዱ ነው። ባንቀጹ ላይ ቤቱን ማጽዳት የታዘዘው ለዘዋሪዎች ለተቀማጮችና ላጎንባሾች ሰጋጆች ነው። ዘዋሪዎች በካዕባ ዙሪያ የሚዞሩ ወይም የሚሽከረከሩ ማለት ነው። አጎንባሽ ሰጋጆች የሚለውም የሚታወቀው ዓዲ ኖርማል የሚታወቀው መስገድ ነው። አጎንባሽም እንዲሁ። ተቀማጭ ወይም ኢዕቲካፍን በተመለከተ ለማለት የተፈለገው ቃሉ የሚሰጠውን ጥቅላዊ ትርጓሜ በጠቅላላ ነው። አንድ ሰው በመስጂድ ውስጥ ቀጣይ ሰላትን ለመጠባበቅ ረጅም ቆይታ ያደርጋል። ሪባጥ ተብሎም ይጠራል። ይህ ረሱል ሰለላሁ ዐለይሂ ወሰለም በሰሂህ በተዘገበ ሐዲስ ላይ ይህን ተግባር ይህ ነው ሪባጥ በማለት ሪባጥ በሚል ጠርተውታል። ማለትም ይህ ተግባር ልክ በአላህ መንገድ ላይ እንደሚደረግ የትጥቅ ትግል ወይም ዘመቻ ተሰላፊነት ነው እንደማለት ነው። በአላህ መንገድ ላይ በሚደረግ የትጥቅ ትግል ወይም ዘመቻ ላይ መሰለፍ የሚበላለጡ ደረጃዎች ያሉት መሆኑ እንደተጠበቀ ሆኖ ማለት ነው። ከዚህ ጉዳይ ጋር በተያያዘ ማለትም ኢዕቲካፍን በተመለከተ ፉቃሃዎች የተናገሩት በተለይም በመጽሐፎቻቸው ውስጥ ስለ ጾም በሚያትቱበት ምዕራፍ ላይ ማብራሪያ ሰጥተውበታል። ከቃሉ መሰረት ወይም አመጣጥ አንጻር ለማለት የተፈለገው በመስጂድ ውስጥ ለረጅም ጊዜ መቀመጥ ወይም ቆይታ ማድረግ ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህን ተግባር ከረመዳን በመጨረሻዎቹ 10 ቀናት ብቻ በመገደብ ነው የተገበሩት። በርግጥ ረሱል ሰለላሁ ዐለይሂ ወሰለም ከዚህም በረዘመ ወይም በበለጠ ኢዕቲካፍ የተቀመጡበት አጋጣሚ አለ። በመሰረቱ አንድ ሰው በረመዳንም ሆነ ከረመዳን ውጪ ኢዕቲካፍ ከተቀመጠ ተግባሩ ኢዕቲካፍ ተብሎ ነው የሚጠራው። ሌላ ስያሜ ሊኖረው አይችልም። ይህን መነሻ በማድረግ ፉቃሃዎች ቃሉን አስመልክተው የሚሰጡት ትርጓሜ አለ። ለምሳሌ አንድ ሰው በመስጂድ ውስጥ አንድ ወይም ሁለት ሰዓታት ያክል ቆይታ ቢያደርግ ኢዕቲካፍ ተቀመጠ ይባላል ወይስ አይባልም በሚል የሚዘክሩት ነገር አለ። ይህ በዑለሞች መካከል ሰፊ ልዩነት ወይም ኺላፍ ያለበት ጉዳይ ነው። ይሁን እንጂ እኔ ትክክል ነው ብዬ የምለው ለኢዕቲካፍ አጭር ልክ የለውም የሚል ነው። ማለትም አጭር ጊዜ ይህ ነው ተብሎ የሚቀመጥ የለው። ምክንያቱም ከአንዳንድ ሰሃቦች እንደተዘገበው ለአንድ ሰዓት ኢዕቲካፍ ተቀምጠዋል። በሙሰነፍ ኢብኒ አቢ ሸይባ ዘገባ ያዕላ ኢብኒ አቢ ኡመያ እኔ መስጂድ ውስጥ ለአንድ ሰዓትም አልቀመጥም ኢዕቲካፍን የማስብ ወይም የምነይት ቢሆን እንጂ ብለዋል። ይህ እንግዲህ ትንሹን የቆይታውን ገደብ በተመለከተ የተላለፈ ነው። የርዝመቱን ቆይታ ወይም ረጅሙን ገደብ በተመለከተ ፉቃሃዎች በአንድ ድምፅ ገደብ እንደሌለው ተስማምተዋል። አንድ ሰው 10 ወይም 20 ቀናትን ኢዕቲካፍ ቢቀመጥ
ሁሉም ኢዕቲካፍ ተብሎ ነው የሚጠራው። ኺላፍ የተፈጠረው ትንሹ ስንት ነው በሚለው ላይ ነው። ከዑለሞች መካከል ኢዕቲካፍ ከአስር ቀናት ያነሰ ሊሆን ፈጽሞ አይችልም ያሉ አሉ። ረሱል ሰለላሁ ዐለይሂ ወሰለምን መከተል ግዴታ ነው የሚል ማስረጃ የሚያደርጉ ቢሆንም ይህ አያስኬዳቸውም። ምክንያቱም ቀደም ሲል እንደጠቀስነው ከሰሓባዎች መካከል የቃሉን ቋንቋ ትርጓሜ በመገደቡ ረገድ በሰዓታት እስከ መተርጎም ደርሰዋል። እኔ መስጂድ ውስጥ ለአንድ ሰዓትም አልቀመጥም ኢዕቲካፍን የማስብ ወይም የምነይት ቢሆን እንጂ በሚል። ይህ ደግሞ ሸሪዓዊ ኢዕቲካፍን የሚመለከት ነው። ሌላው ቀርቶ አንድ ሰው ለአንድ ሰዓት ወይም ሁለት ሰዓት ብቻ ኢዕቲካፍን ነይቶ ቢቀመጥ ይህ ተግባሩ ኢዕቲካፍ ተብሎ ይጠራል። ምናልባት የዚህን ሰሓቢይ ንግግር ቋንቋ የትርጓሜውን ነው የፈለገበት ሊባል ይችል ይሆናል። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ይሃችሁ ነው ሪባጥ፣ ይሃችሁ ነው ሪባጥ በሚለው ንግግራቸው ይህ ሰው በአላህ መንገድ ላይ የትጥቅ ትግል እያካሄደ እንዳለ ሰው ነው ለማለት አልፈለጉም ማለት ነው እንዲህ ካለ። ለማንኛውም እንዲህ አይነት ትንታኔዎች ሂስ ይኖርባቸዋል። ሲጀምር ረሱል ሰለላሁ ዐለይሂ ወሰለም ቃሉን ከአንዴ በላይ ደጋግመው ነው የተናገሩት። ይህ ደግሞ ለማለት የፈለጉት ይህንኑ እንደሆነ ያሳያል። በሰሓቢዩ ንግግር ላይ የተጠቀሰውም ቢሆን እኔ መስጂድ ውስጥ ለአንድ ሰዓትም አልቀመጥም ኢዕቲካፍን የማስብ የምነይት ቢሆን እንጂ የሚለው አባባል የሚያስገነዝበው ይህንኑ ነው። ሰሓቢዩ በመስጂድ ውስጥ ኖርማል ቆይታ በማድረግና ኢዕቲካፍን ነይቶ በመቆየት መካከል ልዩነት እንዳለ የጠቆመ ንግግር ነው የተናገረው። ኢዕቲካፍ የምነይት ቢሆን እንጂ የሚለው አባባሉ የሚያሳየው በመስጂድ ውስጥ ኖርማሊ ከሚቆየው ቆይታ በተጨማሪ ሌላ ቆይታ እንደሚያደርግ ነው። ኖርማሊ መስጂድ ውስጥ ቆይታ ማድረግ በራሱ ዒባዳ ነው። አዎ ዒባዳ ነው። ነገር ግን አንድ ሰው ቆይታውን ኢዕቲካፍ ቢነይትበት ኖርማሊ ከሚያደርገው ቆይታ ውጪ ሌላ ራሱን የቻለ የኢዕቲካፍ ቆይታ እንደሆነ ነው የሚያሳየው። ይህ ደግሞ በአላህ ቃልና በረሱል ሰለላሁ ዐለይሂ ወሰለም ንግግር ላይ ማስረጃ የተነገረለት راسون يتالى عبادة قصد هذا المعنى بذاته. أما ما جاء في قول الصحابي قال ولا أنوي إلا الاعتكاف ما يدل على أنه فرق بين المكث وبين الاعتكاف. قال إني لا أمكث في المسجد ساعة لا أنوي إلا الاعتكاف، يعني أن ثمة قدر زائد غير المكث في المسجد. المكث في المسجد هو عبادة، لكن لو قصد الإنسان اعتكاف دل على أن ثمة مقصد لدى الإنسان يزيد عن مجرد مكثه إلى الاعتكاف، وهو عبادة مستقلة قد دل الدليل عليها في كلام الله عز وجل وكلام رسول الله صلى الله عليه وسلم.